አራት አራት አገኘን ብላችሁ እንደዚህ ሆናችሁ ዜሮ ስትገቡ ምንድን ያለ ተቀናቃኝ ያለ ፉክክር ቦታልሽ በልቤ ፍቅሬ መንደር አላወዳደር አቻስ መቻላት እኔ ሰነችኝ ቻሌንጁ የሚሆነው እኔ ልንገራቸው ማለት ነው። ከበስተጀርባ አዮ ፋን ያለው ካሜራማን ትላልደ እኔ ቃለ መጠይቅ አረጋግጣችኋለሁ እናንተ ቃለ መጠይቃችሁ ያ እኔ እዚህ ጋር እንደ ዲጄ ዘፈን ጣል ሳረጋግጣችሁ እነሱ ይጨርሱታል ማለት ነው። እንደዛ ነው ጨዋታው የሚሆነው። እናንተ ትፈርዳላችሁ ማን እንደሚያሸንፍ። ግን ማዳላት የለም ማዳላት የለም። ያው ለሁለቱም ከድሮም ከበቃ ከድሮ አብዛኛው አረጋግጣለሁ። አኔ ዘፈኑን ይጀምርልናል ከዛ ያቆማል ከዛኛ የዘፈኑን ቴክስት መቀጠል አለብን ዘፈኑን መቀጠል አለብን እየዘፈነን ማለት ነው። እንግዲህ ማንንም ጀምረው ማንንም ጀምረው ከማን ጀምር ተስማሙ ሊዮን ዳይነት አንቺ ልሽም ጀምር ለምን ሊዮን ዳይነት ልዩ ደሞ ልዩ እንደዚህ ነው እንዲና እንዲ ነው አንድ አይነት እንዲና እንዲ ሊዮን ዳይነት ልዩ አንድ አይነት ኦኬ አንድ ለሶስት ያታለች እኮ ልዩ እኔ እሷት ግን ጣንት ያለች ልዩ ካንቺ ነው ጀመረው እሷ እኔ ካን እኔ አሸንፈልኩ ካንቺ ደም ጀመረው። ኦኬ ማለት ከሁለቱ ነው የሚጀምረው። ያቋል ጎሴ ያጎሴ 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 የሐረሯ ቆንጆ ወይ ቢያንስ ሁለት ስንኝ ምናምን እናገኛለን። ያ የሐረሯ ቆንጆ ግጥሙ ልክ መሆን አለበት። ሁለት ከመለሰች ማግኘት ትችላለች። ስለዚህ እንዳስተላልፍ ነው። ቆይ ካልቻልሽ ማስተላለፍ ትችያለሽ። ሞክር እስቲ ሞክር። የመጀመሪያውን ሰምተሽዋል ከዛ ደግሞ ቀጥይ። ያ የሐረሯ ቆንጆ የትልድ የትልድ በእነሻ እናላቀው እናተናቀው ማስተራት ቸሪሽ አረን ያላቆም ደሞ የሰው ደግሞ አንድ ሁለት ሶስት አራት አንቺ ሰኝ አምስት ስድስት የሐመሯ ወጣት ንስ ነካህት የፍቅር ማከሮ ነኒ እንደዛ ነው ዲጂ የሐመሯ ወጣት ነው የመጀመረው ግን ነኒ ነኒ አብዝታለች በጣም ትንሽ ልጅ የፍቅር ማህሯ በጨረቃ ቢነለለለለ ከአድማስ ወዲያ ማዶ እንደዚህ የሚል አለ። ያ አለው ከአድማስ የሐመሯ ወጣት ሐመር ላይ የምትኖረው ከአድማስ ወዲያ ማዶ በቃ እስኪ ጨርስልኝ ትንሽ። እሺ ሙዚቃውን አሰማን ትንሽ ከአድማስ ወዲያ ማዶ እስከ በስተጀርባ አሰማን አሰማን ላሰማችሁ። ካድማስ ወዲያ ማዶ ብስቃ በስተጀርባ እግር ጥሎኝ ሳያት ልቧ ልቤ ገባ በራቁት ደረቷ ተገልጾ ፍቅሯ እጅ ወደ ላይ ብሎ ማረከኝ ውበቷ። ካድማስ ወዲያ ማዶ ብስቃ በስተጀርባ እግር ጥሎኝ ባያት ልቧ ልቤ ገባ በራቁት ደረቷ ተገልጾ ልቧ እጆ ደረሎ ማረከኝ ውበቷ። እስቲ ፈተሽ እስቲ ቆይ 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 ደሪ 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 ደሪ
ሳምሪ እየተመረሽ ነው ያንቺን ቻንስ ወደ እሷ ሄዷል ስለዚህ አሁን ደሙ ቀጠይሽ ነው ያሳሉ አሁን ተረኛ አንቺ ነሽ ካድማስ ወዲያ ማክዶብስ ከመስተጀርባ የሷ መልሰሻል ሁለት ነጥብ አለ ከበድ ስለምትይኝ ያሁን ጫን ያለው ነው ዳንስ ምን አይነት ነው ጫን ያለው ኦልድ ሙዚክ ብለሻል አ ለኔ ለምን ያንግ ሙዚክ ለምን አታረግልኝም የ99 Yeah, the chain. ንቸኛ ሰዋልሁን ከኔያ አጎደለሽ ያነሰሽ ምንድነው ሁሉና አትልመጪ አንድ ሰው ለአንድ ነው ደራና አንኔ ከማለም ጀመርቻለሁ አይ ገባሽም ይላሉ አይ ሰው በሙሉ እስኪ ሞክረው አንዴ
አታውራ ዘመዴ ናኒና ናኒኒ ናኒና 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 ሰውሉ ቢያወርስ ለኔ ጉዳይ ሊወስንልኝ ነው ከኔ በላይ ምን አስ ጨንቆት ነው ቢባል እንሰስቦ ብትነሜ ባይ ለሁሉ ይበልጣል ፍቅር አይገባሽም ይላሉ አይ ሰው በሙሉ እስኪ ሞክር ወንዴ አይነታን ዘመመሬ ግን አልሆን ብሎ ነው ይፈርሳ ምኑንም ሳልይዘው አላየታው ነው ቀለው የውስጥ ሽምታችን ላለው ፍቅር አይገባሽም ይላሉ አይ ሰው በሙሉ እስኪ ሞክር ወንዴ ተዘመዴ እንዳይረዝም እንጂ ባራራ ሰው ከራሱ ባራራ ይባለ ቢታደ ባራራ ባይሉት እንጂ ባራራ ባራራ ሊታደ ሊታደ ባይ አረዘማችሁት? አይ በጣም ኢሞሽናል ሆነ። ያስማ ግን እናንተ መረሳችሁት ቪዲዮ ሙሉ ለብቻችሁ ተመስጣችሁ። ከረግሉ ጪ ይወጣችሁ። ለተልከለሰ ሶሪ አብራችሁ ደስ ይወራችሁ ዜሮ ስትገቡ እንደምን አንተከነ እንጂ ከንዱ ለበል ሞዶን ለበል ገና በስክ ምን ተነከ ገና እኮ ይመጣል ስድስት እንደሆነ እኔ ያራ ሳውቃችሁ አርግሽ ቪዲዮን ብታዩት እኔ ፈልጂ ነው ስድስት ይገባል ለታችሁም የላችሁም በቃ እስነት ወይ አንተ ና ቆንጆ ዘፈና በጣ ደሞ ምን ወደው ዘፈን ነው እንደውም ሳምሪያ ዳምጭ ይያልኩሽ ነበር ነበር ባይሰ በጣም ቆንጆ ዘፈን ያወጣችሁ ይያልኩኝ ነበር እኔ ወድጆ አለ ዘፈን ነው አይ ላቭ ኢት ሁኔ ነኝ ያ እሷናት እሺ በጣም ትገርማለህ ለኔ ባረምባረስ ነው አይደለም ከማንም መጀመር ትንሽ እንዴ ነው ቆላ ነው እሱ እኮ ይተሰነን ያዳምጥኩት አዲስ የወጣው ነው አይደለ ያ ናኒ ተጋሜናኒና ናታፈረስ this is mine አጥዮ ቆይ እንዲያቸው ቆይ አቋይ ፋኒ ቆይ እንዴ ምን ለሷ ብቻ ነው ጊዜ ይሰጣል ለኛ ለሮጊቶች ነው ጊዜ መስጠት እናንተ ጊዜ ያላችሁ ገና ተጣፋብኝ ሆነ ሰው ዳሜ ሰው ማፈረስ አታስበኝ ሰው ልቤ እናመልሰኝ እንደዚህ ማን ይመችላል ምን አልኩ ገና እኮ ነው እኛ እንደዚህ እኮ ነው እዚህ ማለት ከደስ ባተ ነነይ ናኒ
ይሄን አይደለም ሌላ የራሱ የሚዘፍን አለ ለሱ ግን ብዙ ቻንስ ተሰጣታለን የታክ እንዲያርክ ምናምን ነገር ይሄንም ዴሮ ይሄ ብቻ ሳይሆን አይ ግዜ ምላስ አ ኦኬ እሺ አይ ግዜ ዘነስ ቱና የነው በዋላ እኔ እንኳን እንትን ተለጥቼ ነበር ቢያንስ እንኳን ኦማይ ጋድ ታታብኛል እሺ ግን ቢያንስ ለኔ እንኳን ፖይንት ሰጠኝ ትንሽ ኮብ ያለው ፋኒ አይ ተጠብቄ ነበር አዎ ዜሮ እንደዚህ ነው እሱ በቃ እንደዚህ ነው አንተ ታዳላለህ ምን ነው ታስደምጣታል ሙዚቃ ታስደምጣታል ያዳላል እኔ እኮ ስለማላዳምጥ እኔ በጣም መርጬ ነው ሙዚቃ ማዳምጣው እንዴ አይ ግዜ ብቻ አላለሽም እንኳን ጭራሽ እንዴ እሷ ግድምዶም እኮ ሰው ልኩስ ዘረረረረረ ያኔ ታይበሏት ታይበሏት ያኔ አሁን አራት አራት እኩል እኔ ታክሲ በልበሏት ማለት ይችላል ኮኔ ታረኛ ተሸነፈ ተሸነፈ ኮኔ ታረኛ ያንቺ ነበር ድሉ ነው ሰርኩ ታው ታው ፋን ወዴት ወዴት አንቺ ወዴት ወዴት ታውኒ ሊንግ ምጠብቅልተው ቤቢ ጀምሪ ጀምሪ እሺ 1 2 3 እሺ ጋር ደረደረደ ያኔ ፈናሲ ያሬዳ ጃለልኩኖ ነነኒ ነነና ከመጂራ ካኔፊያሲያዳዳኮ ቃልጨረስኩት ነኒነኒናናነኒና ደረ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 ደ
ወክረላ ያሰጣፈን እነት ያሰጠኛል እነት ያሰጠኛል በጣም ጎበዝ ነኝ ግን አደኩ አይደለም አቃጥሎ ይቀጥዩ አከም ጅርታ ነጋ ያ አከም ጅታ ነጋ ነሬ ለለሊኮ ሰዎች ይላሉ ብዙ ሲያወሩ ስላንተ ብዙ ተረፈ ለኔ መዘዙ ተናዶ ያወሩልኛል እኔ ግን ተመችቶኛል ሲያወሩ ስላንተ ብዙ እያሉ ለንደራሱ ያወራሉ ግን ይሉሃል እኔ ግን ተመችቶኛል ናኒ ናኒ ሰምባሪ አይ ከደስ ለታኩ ነው በቃ ሰምባዲ ኤቭሪባዲ ሲንግል ባዲ ኖባዲ ሚክስ ለማረፈል ለነገሩ ዘፍ ነው አለሽ መሰለኛችን ማለት ያ ድስስ ነገቴ ነው እሱ ነው አማ ስምንት ገብተሻል እና ለጥሽ ማለት ስምንት ለስድስት ያ አይ እንግዲህ እኔ ሰምባዲ ነምባዲ አታምጣብኝ ትክክለኛውን የአማርኛ ሙዚቃ አምጣና ላሸነፍበት ለኔ ነው እንደው መላ መላ አይገባሽ
መቶልኝ ነበር ጠፋ። ገላዬ ይሄ ለተረድተሻል አይሰጥሽም። ገላዬ እድል ይሰጥሽ ልሰድድሉ። እንደው መላ መላ እንደው መላ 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 ማይልሽ አገርም እንደሰው አገርም እንደሰው ልልነልሽ ያሰጣል። ካንተ ጋር ሁኚ ያሳለፍኩት ጊዜ ትዝታዋ ይረሳማል ውስጤ። ተራራቅን ብዬ መቼ ረሳሃለው በሰማ ባስፋፍ ስምክን አነሳለ ቀጥል ታዳላለ አንተ ምኔ ብቻ ያሳለፍኩት ጊዜ አሁን አሸናፊው ማን ነው? አሳዛኝ ተሸናፊ ነሽ። የምረት ካትበስ ተሸናፊ ለሁለታችሁም በጣም እንትን ብያለሁ። በጣም ፈታኝና ከዚህ በኋላ እንዲያውም ጊዜ ዝም ብዬ ከማሳልፍ ሙዚቃን እያዳመጥኩኝ ባሳልፍ ይቻለኛል። እኔ በሁለቱም በዳንስ የእናትነቷን ጊዜ በስፖርት በቦክስ በስፖርት እና በትሬኒንግ እኔ ደግሞ በዘፈን እና አብሬ ከቂት ከቂት ስር በመሮጥ በሙዚቃ እናሳልፈን እናሳልፍና በጣም ቻለንጅ ያደርጋል። እና ለማንኛውም ግን መሸናነፍ የለም እዚህ ቤት ውስጥ ግን ትንሽ ተፈተን ግጥም ይጥፋብን ዜማ ይጥፋብን እና ቆረ በቃ ካሴቱ እንደያዘ ቴፕ ነው የተንቆረቆረው። እኔ ምን ላንቺ ያንቺን ያንቺን እኔ በደንብ አቋል ይመስልኛል የኔን አንቺ ወርም ታቂያለሽ። ኔክስት ቪዲዮ እስክንገናኝ ድረስ እንግዲህ ቸርን ሰንብትላችሁ አለ። ሼር ላይክ ሰብስክራይብ ጌስ ላይክ ኖ ዲስላይክ ላይክ ዞ ላይክ ወንት ዲስላይክ። ስለዚህ ይመቻችሁ። ባይ ባይ። ይመቻችሁ። እናመሰግናለን። ከካሜራ በስተጀርባ ሆኖ ፈትኖናል። ምን እናመሰግናለን። በጣም ኤግዛም ራሱ ነው እንደዚህ ተፈተንኩ። አዎ ማትሪክ ነበር። ያሬድ ትምህርት ቤት ለመግባት ነበር። ያሬድ የሙዚቃ ትምህርት ቤት ነበር። ከካሜራ በስተጀርባ ሆኖ ፋኒ ነበረ። ፈታኝም ጥያቄ አውጪም ካሜራ ቀራጭም ኤዲቲንግም ስለሆነ መልካም የፋኒ እና የሳምሪ ተመልካቾች እንግዲህ ማሚ ጋ ያለች በዚህ ነበር ያሳለፈችው። ያንን ለማስታወስ ያህል ነው እና እናመሰግናለን። በዚሁም አጋጣሚ መልካም የጥምቀት በዓል እላችኋለሁ። መልካም ጥምቀት ለሁላችሁ። ይመቻችሁ። ይመቻችሁ። ዝቡት